ሰላም ሰላም ወደ ቻናል ቤተሰቦች እንዴት ናችሁ? ይሄ ሙራቴክ ነው። ሙራቴክ ዩቲዩብ ቻናል ነው። ዩቲዩብ ቻናላችን ደግሞ በተለይ ደግሞ የኦንላይን ቢዝነስ ስራዎች እንዴት ላይ መስራት እንዳለብን በትኩረት የሚሰራ ቻናል ነው። ይሄን ቻናል ላይክ፣ ሼር እና ሰብስክራይብ በማድረግ የኔ ቻናሎች ቤተሰብ እንዲሆን በዚህ እና ሰላም ሰላም ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ አንድ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ይሄ ሙራቴክ ነው። ሙራቴክ ደግሞ ዩቲዩብ ቻናል ነው። ይህ ቻናላችን የተለያዩ ኦንላይን ቢዝነስ ስራዎች እንዴት መስራት እንደምንችል ከዚህ የተለያዩ ቪዲዮ ሰርችላቸዋለሁ። ዛሬ ደግሞ ለጀማሪ ዩቲዩበሮች የሚሆን አንድ አዲስ ነገር ይዤላችሁ መጥቻለሁ። እንዲህም ደግሞ ነው ምንድን ነው ካላችሁ ደግሞ እንግዲህ በዚህ ቪዲዮችን የምንችለው ዋች አዋራችን እንዴት ማብዛት እንደምንችል፣ ሰብስክራይበራችን እንዴት መጨመር እንደምንችል እና የለቀቅናቸው ቪዲዮቻችን ላይክ እንዴት ማብዛት እንደምንችል አሳያችኋለሁ ማለት ነው። ይህ ነገር ደግሞ ዩቱብ ቻናላችን በከፍተኛ ሁኔታ በዓለም አቀፍ ደረጃ ታዋቂነት እንዲኖረው ብዙ ተመልካች እንዲኖረው እና ዩቱብሩ ደግሞ ሞኔታይዜሽኑ እንዲጀምርና በተለይ ሂሳባት እንዲከፍል ያደርግልናል ማለት በአጭር ጊዜ ተከፋይ እንድንሆን ያደርገናል ማለት ነው። ስለዚህ እንዴት አድርገን ይህን ነገር ማድረግ እንችላለን፣ መጠቀም እንችላለን የምትል ነገር እኔ አሳያችኋለሁ ማለት ነው። ዛሬ የመጣሁላችሁ ይህ ነገር በተለይም ደግሞ ለጀማሪ ዩቱበሮች በደንብ ጠቃሚ ነገር ነው። ይህ ሙራቴክ ነው። ሙራቴክ ዩቱብ ቻናላችን ላይክ፣ ሼር እና ሰብስክራይብ በማድረግ የቻናላችን ቤተሰብ እንዲሆኑ በዚህ እጠይቃለሁ። ከዚህ በፊት የሰራሁላችሁ ቪዲዮዎች አሉ። እዚህ በፊት የሰራሁላችሁ ቪዲዮዎች ኦንላይን ላይ ቤታችን ላይ ቁጭ ብለን በዋይፋይ በመጠቀም እንዴት ቢዝነስ ማግኘት እንደምንችል የተለያዩ ቪዲዮዎች ላይ ሰርችላችኋለሁ። እንዲሁም ደግሞ የኪቦርድ ስልኮች ፓስዋርድ እንዴት መክፈት እንደምንችል ዩቲዩብ ላይ ፊስኩ ላይ የፈለግ ነው ቪዲዮ እንዴት ዳውንሎድ ማድረግ እንደምንችል እና በአጠቃላይ እንደዚህ ለየት ለየት ያሉ ቴክኖሎጂ ነክ የሆኑ ስራዎችን ሰርችላችኋለሁ። የዩቲዩብ ቻናል ቤተሰቦች ሆናችሁ የገባችሁ ቪዲዮችን ማየት ትችላላችሁ ማለት ነው። ለዛሬ ግን ወደ አዘጋጀሁላችሁ ስራዬ ልግባ ና ይህ ስራ ምንድን ነው? እንደነገርኳችሁ እንግዲህ የዩቲዩብ ቻናላችንን ሰብስክራይበሩን ለመጨመር፣ ዋች አወሩን ለማብዛት እንዲሁም ደግሞ ላይክ እንዲጨምርን ለማድረግ ነው ዛሬ የማሳያችሁ ማለት ነው። ይህ ቻናላችንን ምንድን ነው የሚባለው ሳይቱ ካላችሁ ደግሞ ፎሎ ፋስት የሚባል ሳይት ነው ማለት ነው። ፎሎ ፋስት ብላ ሰርች ታደረጉለት ጉግል ላይ ታገኙታላችሁ። እንደዚህ ጉግል ላይ ሰርች ካደረግ ነው በኋላ እዚህ ጋር እንግዲህ መጀመሪያ ገጽ ላይ አልመጣም ስክሪን ስትለው ማለት ነው። እንግዲህ ፎሎ ፋስት ይሄ ነው ሳይቱ። እንግዲህ ይህን ሳይት ክሊክ በማድረግ እዚህ ጋር ይመጣላችኋል። ፎሎ ፋስት ለና እንግዲህ እዚህ ጋር እንደምታዩት ዌልካም ቱ ፎሎ ፋስት ይለናል። አርንቶ በነገስ ላይ እዚህ ጋር ነገራችን ትሮ ከዚህ ቢዝነስ መስራት እንችላለን። በዚህ ደውም በዚህ የተነሳ ቢዝነስ እንዴት መስራት እንደምንችል አንድ ቪዲዮ ሰርቼላችኋለሁ። ከዚህ በፊት ምን እናደርጋለን ማለት ተመልካች ሳይታችን እንዲበዛልን ከፈለግን እንግዲህ ምን እናደርጋለን? ፕላስ የምትለው እንነካለን። እዚህ ጋር እንደምታዩት ዩቲዩብ ቪዲዮ ላይክስ የሚላለ፣ ዩቲዩብ ዲስላይክ የሚላለ፣ ዩቲዩብ ፕላይ ኦር ቪው የሚላለ፣ ዋች አወር እንዲበዛልን ማለት ነው። ቻናል ሰብስክራይብ ሰብስክራይበሩ እንዲበዛልን ማለት ነው። እነዚህን ክሊክ እናደርጋለን። ቻናል ሰብስክራይበር ላይ ክሊክ እናደርገው እና አሲጋ የቻናላችን ታይትል እናስቀምጣለን። ለምሳሌ ሙራቴክ ብሎ ከዛ የቻናሉን ምን አመጣልታል ማለት ነው። ዩአርኤል አመጣልታለሁ። የቻናሉን ዩአርኤል እንዴት አገኘዋለሁ? እዚጋ ስለማገኘው የኒየውን ኮፒ አድርጌ ወስድታለሁ ማለት ነው። ከዛ ይህን ፔስት አደርጋለሁ። እዚህ ጋር ተመካሽቶ እንግዲህ በእያንዳንዱ ሰብስክራይብ ስንት ሲፒሲ ወይም ፖይንት ልስጠው እያለ ነው። ይህን ሲፒሲ 15 ብሰጠው ቢያንስ 15 30 ሰብስክራይበር አገኝበታለሁ ማለት ነው። ስለዚህ ይህን ነገር ታደርጉና ኦል ወርድስ ነው የሚለው አገሩ ከየት ሀገር ብቻ ያለ ሰው ሰብስክራይብ ያደርግላቸው ሆነ የትኛውም ሀገር ቢሆን ችግር የለብኝም ካሉት ኦል ወርድ የሚለውን እመርጥለታለሁ ማለት ነው። ከዚህ ጋር ምን አደርጋለሁ? 85 13 እዚህ አድ ቻናል አለዋለሁ ማለት ነው። አድ ቻናል 13 አድ ቻናል አድ ሰክሰስ ሆኛል ማለት ነው። እዚህ በኋላ የኔ ቻናል አድ አድርጌለታለሁ። ሰብስክራይበር በጣም ይበዛል ማለት ነው፣ ይጨምራል ማለት ነው። ከዚህ ጋር ግን ፖይንቱ እየቀነሰ ይሄዳል ማለት ነው ተመልካቾች። እንደምታዩት እንግዲህ ዜሮ ሆኗል ማለት ነው። ምንድን ነው ካላችሁ ይህ ደግሞ ዜሮ የሆነበት ምክንያት ፖይንቶቹን ሰዎች በጣም ብዙ ሰው ቻናሎችን ብዙ ሰው አይቷቸዋል ማለት ነው። ስለዚህ ማለት ሰው ሰብስክራይብ እያደረገ ሲሄድ ነው ትግድ ዜሮ እየሆነ የሚለው እየቀን እየቀነሰ ሄዳል ማለት ነው። ልክ እንደዚህ ያደርገ ነው። ከዛ ደግሞ ፖይንት ደግሞ እኔ ራሴ ከፈለግኩኝ ደግሞ እዚህ ጋር ፖይንት ሰብስክራይብ አድርግና ማነው ቪዲዮ ዋች አድርጌ ፖይንት አመጣለሁ ማለት ነው። ከዚያ ፖይንት
እየሰራ ሲሄድ በኔ ፖይንት ደግሞ ሌላ ሰው ደግሞ እኔን እያዩ ይሄዳል ማለት ነው። እንደዚህ እያለ የዩቲዩብ ሳብስክራይበራችን ይበዛል ማለት ነው። ዋች አወሩ ደግሞ እንደዚህ ይበዛ ካላችሁ ልክ እንደዚህ ነው። ፕላይ እንደ ቪው የሚለውን ክሊክ አደርጋለሁ ተመልካች። ከዛ በኋላ አሁንም የቪዲዮ ታይትሉን አስቀምጥለታለሁ። የቪዲዮ ለምሳሌ ኦንላይን ቢዝነስ ብለው ኦንላይን መኒ ለበላው ና ከዛ የቪዲዮን ሊንክ አመጣና እዚህ ጋር ፔስት አደርግለታለሁ ተመልካች። ይሄ እዚህ ጋር እንደምታዩት እንግዲህ የቪዲዮ ሊንክ ይሄን ቪዲዮ ሊንክ አመጣልታለሁ ኮፒ አድርጌ ከዛ ከዛ አስቀምጣለሁ። ከዛ እንቀጥለው ደግሞ ምን አደርገዋለሁ ማለት ነው። አድ ቪዲዮ ለዋለው አድ ቪዲዮ ሰክሰስ ይለኛል ማለት ነው። ፖይንቶችን እያገኙ ስሄዳሱ እየቀነሰ እንደዚህ እያደረገ ላይክ እና ሰብስክራይብ እና ሸሩን እያበዛልኝ ይሄዳል ማለት ነው። ስለዚህ እንደዚህ አድርገን ላይክ ሸሩ እና ሰብስክራይባችን ቁጥራችን በእጅጉ መጨመር እንችላለን። በአጭር ጊዜ ውስጥ ተከፋይነት ያለው የዩቲዩብ ቻናል መፍጠር እንችላለን ማለት ነው። ተመልካቾች እንግዲህ ተመልካቾቻችን ዛሬ የሰራሁላችሁ ቪዲዮ ይህን ይመስላል። ከዚህ በፊት የሰራሁላችሁ ቪዲዮዎች በተከታታይ በማየት እናንተ ደግሞ የራሳችሁን የዩቲዩብ ቻናል ኑሯችሁ የራሳችሁን ዩቲዩብ ቻናል እንድታሳድጉ እንደዚህ በመከልከሉ ከዚህ በፊት የሰራሁላችሁ ቪዲዮዎች እንድታዩዋቸው ጠይቃቸዋለን። ምክንያቱም ቤታችን ላይ ቁጭ ብለን እንዴት አድርገን ኦንላይን ቢዝነሶች መስራት እንደምንችል የተለያዩ ቪዲዮዎች ሰርችላችኋለሁ። እነዚያን ቪዲዮዎች በማየት ከዚህ በኋላ ስራ ፈላጊ ነኝ የሚል ነገር የለም። ይህ ሙራድ ቴክ ነው። የሙራድ ቴክ የዩቲዩብ ቻናል ቤተሰብ እንዲሆኑ እየጋበዝኳቸው ለጓደኞቻችሁ ለሆና ለወላጅ የምትሻቸው ደግሞ ላይክ ሸርና ሰብስክራይብ እንዲያደርጉ ቻናላችን እንድትመክሯቸው በዚሁ አጋጣሚ እጠይቃለሁ። ተመልካቾች በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ድረስ መልካም